እዚህ ቪዲዮ ላይ የምናየው particle theory of matter ወይም ደግሞ የቁስ አካል ቅምጣት ንድፈ ሐሳብን ወይም particle model of matter ልንለው እንችላለን የቁስ አካል ቅምጣት ሞዴል ይያልን የምንጠራው ነገር ማለት ነው ስለዚህ እነዚህ ነገሮች ምንድናቸው የሚሉትን በዋናነት እናያለን the main idea in the particle model of matter ምን ምንድናቸው የሚለውን እንይ አሁን እዚህ ጋር particle modelን ማወቅ سنشل من نجروشن مايت انشلال نوستلا يميلون نجر نالل سلزي مجمرة وموقع منشلون نجر من دنو All matter is made up of tiny particles يلنا سلزي هلو من نجر كتكاكن كنت اوتوش يتسرى نجر مهونون انناك علم مالتنا سلزي هلو من يمنناك اچو قسا كالاتوش كتلايا يو كنت اوتو كتننش كنت اوتا كالاتوش يتسرى نو مالتنا ولمسالي هنن بوكس بتايوت እንደዚህ አይነት ቦክስ የእንጨት ቦክስ ሊሆን ይችላል ከእንጨት የተሰራ ነገር ሊሆን ይችላል ይሄንን ግን በደንብ አቀርባችሁ ብታዩትና እስከ ውስጥ ያሉት ነገሮች ብታያቸው አንድ ኦብጀክት የሚመስላችሁ ነገር በጣም ከትንንሽ ከሆነ በጣም ከብዙ ፓርቲክሎች የተሰራ ነገር ነው ማለት ነው ስለዚህ እነዚህን ፓርቲክሎች በጣም ያቀርባችኋቸው ስታያቸው ልክ እንደምታያቸው ሁሉ ጊዜም እነዚህ ፓርቲክሎች ምን ላይ ናቸው ይለናል the particles of matter moves continuously ይለናል ሁሉም እዚህ ጋር የምታያቸው ቅንጣት አካላቶች ያለማቋረጥ እንቅስቃሴ ላይ ናቸው ማለት ነው ስለዚህ ሁሉም ኦብጀክት የተሰራበት ወይም ቁስ አካል የተሰራባቸው እነዚህ ጥቃቅን የምንላቸው ብዙ ፓርቲክሎች ሁሉ ጊዜ እንቅስቃሴ ላይ ናቸው ነው የሚለን ማለት ነው ሌላኛው ሶስተኛው ደግሞ ምን ይለናል the particle has space between them አሁን ልክ እንደምታያቸው በፓርቲክሎቹ መካከል ክፍተት አለ ወይም ደግሞ ክፍት የሆነ ቦታ አለ ማለት ነው ልክ እንደምታዩት እዚህም ጋር የተወሰነ ክፍተት አላቸው በመካከላቸው ማለት ነው ይሄንን ነው የሚያሳየን ከዚህ በተጨማሪ ደግሞ adding heat to matter make the particle move faster ይላል ስለዚህ ሙቀትን ወደ ቁስ አካል በመታስጠጉበት ጊዜ ውስጥ ላይ ያሉ ፓርቲክሎች እንቅስቃሴያቸው በጣም ይጨምራል ፍጥነታቸው በጣም ይጨምራል ማለት ነው አሁን እዚህ ጋር እንደምታዩት እዚህ ጋር በሚሞቅበት ሰዓት ሶ ያንን ኦብጀክት ብታሞቁት ውስጥ ላይ ያሉ በጣም ጥቃቅን ፓርቲክሎች እንደዚህ ከፍተኛ የሆነ ምን ያደርጋሉ ማለት ነው እንቅስቃሴ ይኖራቸዋል ማለት ነው ሶ ይሄንን ያሳየናል ማለት ነው ከዚህ በተጨማሪ ደግሞ there are forces between the particles ይላል ከዛ በፓርቲክሎቹ መካከል ደግሞ ምን አለ ይላል ኃይል አለ ስለዚህ ሁሉም ፓርቲክሎች እርስ በራሳቸው እንደዚህ ይሳሳባሉ ሶ እነዚህ ፓርቲክሎች አንዱ አንዱን የመሳብ ኃይል ያሳድርበታል ማለት ነው ስለዚህ ምን ጊዜም እነዚህ ነገሮች አሉ ሶ ከዚህ በተጨማሪ particles of one substance differ from the particles of other substance ይላል ስለዚህ ያንድ ንጥረ ነገር ቅንጣቶች ከሌላው ንጥረ ነገር ቅንጣቶች ይለያሉ ነው የሚለን ለምሳሌ አሁን እዚህ ጋር ጣጣር ከሆኑ አካላቶች ብናይ እንደዚህም ፈሳሽ የሆኑትን ጋዝ የሆኑትን ብናይ የእያንዳንዱ ሰብስታንስ የፓርቲክል ሁኔታ ከአንዱ ይለያል ማለት ነው ስለዚህ ጣጣሮች ልክ እንደምታያቸው እንደዚህ ጠቅጠቅ ብለው የተቀመጡ ናቸው በብዛት ከዛ ሊኩዊድ ወይም ፈሳሽ በሚሆንበት ሰዓት ደግሞ ትንሽ የተወሰነ ይራራቃሉ ጋዝ በሚሆንበት ሰዓት ደግሞ በጣም የተራራቀው የሚቀመጡበት ሁኔታ ይኖራል ማለት ነው ስለዚህ ያንድ ልጅ ቁስ ቅንጣት አካል ከሌሎች ሊለይ እንደሚችል ማወቅ ይኖርብናል ማለት ነው ስለዚህ እነዚህ ስድስት ነገሮች ካወቀን እዚህ ጋር ወደ ጥያቄዎቹ መሄድ እንችላለን ትሩ ፎልስ ናቸው እነዚህ አምስቱ ጥያቄዎች የመጀመሪያው all matter is made up of tiny particles ይላል ስለዚህ ሁሉም ነገር ከጥቃቅን ቅንጣቶች ተሰራ ነው የሚለን ስለዚህ ትሩ ይሆናል ሁለተኛው ደግሞ the particles of matter move continuously ይላል ስለዚህ የቁስ አካል ቅንጣት ያለማቋረጥ እንቅስቃሴ ነው የሚለን ይሄኛውም ትሩ ይሆናል ሶስተኛ the particle have no space between them ይላል ቅንጣቶች በመካከላቸው ምንም አይነት ክፍተት የላቸውም ነው የሚለን ይሄኛው ፎርስ ይሆናል ማለት ነው ምክንያቱም በመካከላቸው ክፍተት አለ ብለን አይተናል ሌላኛው adding heat to the matter make the particle move slower ነው የሚለን ሙቀትን ወደ ቁስ አካል በምትጨምሩበት ጊዜ የቅንጣቶች እንቅስቃሴ እየቀነሰ ይመጣል ነው የሚለን ይሄኛውም ፎርስ ነው ምክንያቱም እየጨመረ ነው የሚመጣው ወይም ደግሞ እየፈጠነ ነው የሚሄዱት ማለት ነው አምስተኛ particles of all substance are the same ይላናል ስለዚህ የሁሉም ንጥረ ነገሮች ቅንጣቶች ተመሳሳይ ናቸው ነው የሚለን ይሄኛውም ፎልስ ይሆናል የተለያየ መሆናቸውን አይተናል